የሚያዋጣሽ፣ ብመጭ ነው የሚያዋጣሽ። እጠፋለሁ። ተይ እናት ልጄ፣ ወይ በእናትሽ ተይ ተይ። እኔ እናት ለምን እልም አትይም? አይንሽም ማየት አልፈልግም። እንደውም ቶሎ በይ ውጭ፣ ወደ ቶሎ በይ። እዚህ ቤት ድርሽ እንዳትይ። ለምን መጣሽ? በዛ ጠፊም ነበር ራብ የሚሳስጪ። እኔ ስንት ነገር ነው የምችለው? ያ ሁሉ ሴት ቻልኩኝ። እንደገና እዛ ልጅ ላይ ለየኔ እርግማናቱ ላይ ሰረፍቀቀኝ ድንጋይ ራስ። ያ ሁሉ ሰው እኮ ሲመክረኝ አልሰማ ብዬ ነው እንጂ ራንተንስ በስመ አምቦድ አሳጥሮ ያስቀርል። አንተ አጥረቀተ ራሱ ምንም የምታርፍ አይመስለኝም። አፈር ብላ በቃ በቁም ጨርቄ ልታስጥለኝ እኮ ነው ማለት ልታሳብደኝ ነው። እንደራ ደቅር እብድ ይጎድሻለሁ። በቃ ይሄ ነበር የሚያስፈልገው እሷን ለመከላከል። እቺ የት ነበርክ? ኳስ እየጮትኩ ነበር። እንዴት ነሽ? እንዳትጠጋኝ። በጣም ያዘው ነው ታውቃለህ አይደል? እንዴ ምን አደረኩ? ቆይ ግን እናንተ ለኔ ጊዜ ማሰጠኝ እያወቅሽ ደግማ ብዙ ማለት ዘንብ በልሽ። ከሰኞ እስከ ዓርብ በስራ ምክንያት ሳንገናኝ እንውላለን። ቅዳሜና እሑድ እንኳን ቢኖር ኳስ ስትራገድ ነው የምታሳልፈው። አይደለም ከጤና ውድን እኮ ነው መጫወት አለብኝ ሰውነት እንዳይበላሽ። ስማኝ፣ ምንም አያገባኝም ስለሱ። አሁን ምረጥ፣ ከኔ ከኳስ። ከዛ ከኔ ወይስ ከኳስ አላለችም። አታፍጥጥ። እናንተ እኮ የኔ ለቪዲዮ ብሎ ይህን ባዶ እንጀራ ሊጎርሰው ነው ብላችሁ እየጠበቃችሁ ነው። እኔ ግን አልጎርሰውም። እሱን ተዉትና እጁ የእሱ ነው ብላችሁ እያሰባችሁ ነበር። ይሄ ግን የኔ እጅ አይደለም፣ የማዘር እጅ ነው። እሱን ተዉትና አሁን እኔ እያወራው ያለው ይመስላችኋል፣ ነገር ግን ሪከርድ የተደረገ ነው። ይህንን እያያችሁ በዚህ የወጣው ይመስላችኋል፣ ነገር ግን እየቀረጽኩ ያለሁት ራሴው ነው። ክፍተት ምን ያካሽ? ይሄ እኮ አይፋቅም እኮ ኮልጌት ሰጠኝ። አይፋቅም እንዴ? አሁን ጥርስ ብሰጥ ብሩሹ በዚህ ገብቶ ወንጀል ሰርጀሪ ልትነሳ ማን ነው የሰጠ? እሱ ገዳይ፣ ነፍሰ ገዳይ ልታስብ። ማስቲካስቲንግ በዚህ ምን ልነፋ? ባይሆን ኮንዶም ልስጥ። ምን ትነፋለሽ? አራጂ ክፍቶ ሸፋጋ እና የሚገርምሻል፣ እንደዛ ነው። አይገርምም? እና ያስ ሄሎ ሄሎ። አረ በእናትህ ኤርሚ እኮ እንትን ብሎት ነው መሰለኝ ወደቀብኝ። በእናትህ አረ የምሬን ነው። ምን ነው የተነፍሳ? ትንፋሹ እስቲ ቆይ ልስም ውስጥ። አረ ሸሪፉ ትንፋሹ አለ አይመስለኝም። አረ ሞቶ እንዳይሆን እስቲ ቼክ አድርገው በእናትህ። አረጋግጥን ያልሽኝ ሸሪፉ? እሺ እስቲ እንደሞት
ሸሪፉ አይ አሁን ሞቶ አረጋግጫለሁ። በቃ ለማዘሩኝ ነገራት በእና እሺ በቃ ወይኔ ጓደኛዬ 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 በጣም የሚገርመኝ በጣም ብዙ ወንዶች ማግባት የሚፈልጓት ሴት በጣም ቆንጅዬ ስሊም የሆነች ሰውነቷ የሚያምር ነው። ግን በጣም ብዙ ወንዶች ደግሞ ኢትዮጵያ ውስጥ ቦርጫም ናቸው። ይሄን ወጣት እንኳን አይ ስዌር በጣም ነው የሚገርመኝና አረ ተሰደብን ጎበዝ። እስኪቶኛል ታ የውስን ሰዓት በየሻመነጅክ ጫትም ሰላጣ ሚኒስተር ግራ ገብቶኛል። ለጤንነት ቆም ቀን ነው ይመስል ቆየ ገስተሽ ነው ግን ያሽ ቆይ እንዶ መድለታሉ አይደል እንኳን አስታውስኪ አንቺ ስራ ነው ቀልድ ያስከው ጫት ነው ሰላጣ ነው ሸጥልኝ ቁጭ በየሻመነጅ ቀንሙ ብራዘር ይሄ ኮሱፍ ነው። ሾው ያ የሆነ ጥያቄ ልጠይቅና ተመልስልኛል። እሺ አ ከጠየቀው 50 ግራም አለ መድኃኒዓለም። አ እሺ እሺ አ እሺ ኪቦርድ ተጫዋቹን ኪቦርዲስት እንለዋለን። ኪቦርዲስት እንለዋለን። ጊታር ተጫዋቹን ደግሞ ጊታሪስት እንለዋለን። ጊታሪስት እንለዋለን። ማሲንቆ የሚጫወተው ምን እንለዋለን? ማሲንቆስት። አ ገና እናቷ ወድያለሽ ነበር ሜካፕ መቀባት የጀመረችው። ዶክተሮቹ እንኳን ከእናቷ ማጻን ሲያወጧት እጃቸው ዱቄት በዱቄት ሆኖባቸው ነበር። ሜካፕ ሳትቀባ ወንድ ነው የምትመስለው ቢሏትም እስከዛሬ ድረስ ግን ያለ ሜካፕ ማንንም አላያትም። የሸገር ልጆች በደንብ ታቋታላችሁ። ዱቄቱን ሁሉ ተቀብታ ዳቦ 3 ብር እንዲገባ ያረገችው እሷ ነች። ይህ አልበቃ ብሏት በየሳምንቱ ሃሽታግ ምናምን እያለች ታሻፍደናለች። ግን እቺ ሄሊኮፕተር ማን ነች? ይሄን ይገራው መስራት በጣም የሚፈልገው ነው። ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ ተሰበሰበበት ማለት ምን ነበር ይባለው? ብዙ ህዝብ ተሰበሰበበት በኮንሰርት። አዎ ከሱ ሰው የጋራ ቅድስ ጎርጊስ ፈረሰኛው ጎርጊስ ከሱ ጋር መስራት ፈልጋለሁ። ደግሞ እንደምንመጣጠል እርግጠኛ ነኝ። ግን ከቤት ሰዎች ዘፋኝ ሆነ ሰው አለ እንዴ? ዘርማን ዘራችን ስልሽ ይገርምሻል እናቴ እንደነገረችኝ ደው ያክስቴ ልጅ ያክስቴ እናት የእናቴ እናት ያ ሁሉ አልፎ ልጅ ጎረቤት ከኛ ቤት ግርግዳ ጋር የተገናኘ በሙሉ ባንክ ምን ያክል አለ? ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና። አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም? ባለ የለኝም ለጊዜው የለኝም። አረ ሳይኖር አትሳቅ አምርም። እንዴት እንዳስጠላኸኝ አሁን ባንድ ጊዜ ማን በነገረ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም ሰቀጠጥከኝ። ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ? ሌባ አይደለም እኮ ፋዘር። እኔ እኮ አሁን የመጣሁበት እኮ ዋና እሺ ታስ እሺ ቁጭ እሺ ረመዳን ደርሷል። እንዲህ ነው ረመዳን የምትቀበለው? Day hey balandi day hey balandi day hey balandi jamarkunya urche takabalein bade azaga kuch bala waini akorafachinde hey balandi day hey balandi say hey